ፖለቲካይ ጀመርኩበትን ቀን ረገምኩት ያስባለው የ4 ኪሎ ትርምስም ባቶ ገዱ የተጋረደው ዱላ ቅርሽ ፍልሚያም በአማራ ክልል የታወጀውን ያስቸኳይ ጊዜ አዋጅ በሚመለከት የተደረገው የፓርላማው ውይይት አሁን ሙሉ ወጥቷል። የፓርላማውን ውሎና ውሳኔ በሚመለከት የተደረገውን ውይይት ያቶ ገዱ አንዳርጋቸው የ12 ደቂቃ ቪዲዮ ጋርዶስ ነበረም መነጋገሪያ የነበረው ያቶ ገዱ ንግግር በመሆኑ ፓርላማው በሌሎች አባላት በካክል ምን ተፈጥሮ እንደነበር አልታወቀም ነበርም። ይሁን እንጂ አሁን ፓርላማ ውስጥ ምን እንደተደረገ ማን ምን እንዳለ ምን አይነት ጭቅጭቅና ዱላ ቅርሽ ፍልሚያ እንደነበር መረጃው ወጥቷል። ጭቅጭቁና ፍልሚያው የፓርላማ አባላቱን ፖለቲካ የጀመሩበትን ቀን ረገምኳስ ብሏል። ይሉኝታ ቢስ ንግግሮች፣ ስሜታዊ መልሶች፣ ህግ ተጥሷል ክሶች፣ ማስጠንቀቂያዎችና ዛቾች፣ ፓርላማ ውስጥ ያልተለመዱ ግልጽ ስድቦች ጭምር ነበሩ። ሁሉንም ይዘናል። እስከ ፍጻሜው ድረስ አብራችሁን ቆዩም። በዛም ባልተለመደ ሁኔታ የስነ ስርዓትና ያከር ጥያቄዎች ባተራመሱት አውራ ዘለል ቃላት በነበሩበት የፓርላማ ውሎ አባላት ሁሉ ለት ከፍሎ አፋልሟል። ስብሰባውን የመሩት የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ለሚበዱ ለአባላቱ የብሔር ስብጥርን መሰረት ያደረገና ላንዱ ግን ያደላ ወይንም ለኦሮሚያ ብልጽግና ተወካዮች ያደለ የሚመስል ድል ተናጋሪዎች ሰጥቷል በሚል ካንዲ ምክር ቤት አባል ቅሬታ አቅርቦባቸው ነበርም። በውይይት ወቅት ድል ካገኙት 16 አባላት መካከል ሁለት የተፎካካሪ ፓርቲ አባላትና 14 የብልጽግና ፓርቲ አባላት ጥያቄ አቅርቦ ነበርም። አጠቃላይ ከቀረቡ ጥያቄዎች 4ቱ ያስቸኳይ ጊዜ አዋጁ አስፈላጊ ባለመሆኑ መንግስት ፖለቲካዊ ውይይት እንዲጀምርና ምክር ቤቱም አዋጁን እንዳያጸድቀው የጠየቁ ሲሆን ቀሪዎቹ 14 አባላት ደግሞ የአዋጁ መውጣት ጊዜውን የጠበቀና በአማራ ክልል የሚታየውን የሰላም ጦት ለመፍታት ወሳኝ እርምጃ ስለመሆኑ ተናግረው ምክር ቤቱ እንዲያጸድቀው ጠይቀዋል። አዋጁን መጽደቁ ይታወቃል። የመጀመሪያ ዕድል የተሰጣቸው የኦሮሚያ ብልጽግና ተወካይ አቶ ጆን አህመድ እንዲህ ሲሉ ነበር የተናገሩትም። አስቸኳይ ጊዜ አዋጁ ጊዜውን ጠብቆ የመጣ ነው። ፓርላማው በሕገ መንግስቱ አንቀጽ 54 እንደተቀመጠው የመላው ኢትዮጵያ ወኪል በመሆኑ አዋጁን ሊቀበለው በ1966 ዓመተ ምህረት የከሰረ ትውልድ ፈሪሃ እግዚአብሔር የሌለው ትውልድ አባል የሆኑ ሻለቃ ዳዊት ወልደ ጊዮርጊስ የተሰኙ የአሜሪካ ኗሪ 1977 ዓመተ ምህረት የተራበውን የጎንደር ህዝብ ዘርፎ የሄደ ሰው ዛሬ እዚህ ሌላ ወጣት እንዲያልቅ የሚያነሳሳ ነው ሲሉ ነበር የተናገሩትም። በተመሳሳይ የኦሮሚያ ብልጽግና ፓርቲ አባል ዶክተር ከፈና ኢፋ ጀግናው የኢትዮጵያ መከላከያ ሰራዊት በጽንፈኞች እንደሚወራበት የኦነግ ሰራዊት አይደለም፣ ከተለያዩ ብሔረሰቦችና ህዝቦች የተውጣጣ የአገር ኩራትና የአገር መከታ የሆነ በኢትዮጵያ አይደለም በአፍሪካ እጅግ ተፈሪ የሆነ በዓለም በጥብቅ የሚታወቅ በአደረጃጀቱ እጅግ የዘመነ የኢትዮጵያ መከላከያ ሰራዊት እንጂ የአንድ ብሔር ወይንም የአንድ ግለሰብ ሰራዊት አይደለም ብለዋል። በአሁኑ ጊዜ የአማራ ክልልንም ሆነ ኢትዮጵያን ስጋት ውስጥ የጣሉ ጉዳዮች የተስፈኞች የልመኞችና የቆሙ ቀሮች የቆየ ያረጀና ያፈጃ አመለካከት ነው። ሀገር ላይ የጦርነት ከበሩ እየደለቁ ያሉት በሰለጠነ ዓለም የሚኖሩ ነገር ግን ራሳቸው ያልሰለጠኑ ሰዎች ናቸው። ሀገር የቀየሩ ነገር ግን ጭንቅላታቸው ያልተቀየረ ቆሙ ቀሮች ዘመን ጥሏቸው የሄደ ሰዎች ናቸው ሲሉ በስድብ የተሞላውን ንግግራቸውን ፓርላማው ላይ አድርጓል። እንደ ፓርላማ ባሉ አረዳድ የአማራ ህዝብ በእነዚህ ውጪ ባሉ ሰዎች ተጠልፎ እንጂ ምንም የጎደለበት ነገር የለም ማለት ነው። ይህንን አይነት ጅምላ አረዳድ በርግጥ ለሀገር የማይጠቅምና መንግስትንም የሚጎዳ እንደሆነ ብዙዎች ተናግረዋል። ጥያቄ እንዳለና መንግስትም እሱን ለመመለስ እየሰራ እንደሆነ እየተናገረ ባለበት ሰዓት እንዲህ አይነት ድምዳሜ ከፓርላማ አባል አይጠበቅም ሲሉ ወቀሳ ያቀረቡ አሉ። እስካሁን በተደረገው ሁኔታ እነዚህ ጽንፈኛ ቡድኖች በአሸባሪነት ሊያስፈርጃቸው የሚችል መረጃ ይኑር አይኑር እውቀቱ የለኝም፣ ነገር ግን ጉዳዩ ተጣርቶ እንዲቀርብና ውይይት እንድናደርግበት ፈልጋለሁ ብለዋል። የአማራ ክልል ብልጽግና ፓርቲ አባል ዶክተር ሞላ ፈለቀ ደግሞ በአመዛኙ በአዋጁ ዙሪያ ያጠነጠኑ ጥያቄዎችን ሰንዝረዋል። የአስቸኳይ ጊዜ አዋጁ የክልሉ ፕሬዝዳንት የጻፉትን ደብዳቤ እንደመነሻ ያደረጉት መሆኑን በማህበራዊ ሚዲያ ሲዘዋወር ማየታቸውን ተናግረዋል። ይሁን እንጂ የደብዳቤ በክልሉ አስተዳደር ምክር ቤት የወጣ መስሎ ስላላገኘሁት ከህግ አንጻር እንዴት ሊሆን ይችላል በማለት ጥያቄ አቅርበዋል። በክልሉ ምክር ቤት ስም የክልሉ ርዕሰ መስተዳደር የአስቸኳይ ጊዜ አዋጅ እንዲታወጅ መጠየቅ የህግ መሰረት አላቸው ወይ የሚል ተጨማሪ ጥያቄ አክለዋል። እኔ የክልሉ ህገ መንግስት ተጥሷል የሚል እምነት ስላለኝ የተሟላ ግንዛቤ ይዘን እንድንሄድ የሚያስችል መረጃ ፈልጋለሁ ብለዋል። አዋጁ ለህዝብ ተወካዮች ምክር ቤት ሳይቀርብና በህገ መንግስቱ አንቀጽ 93 መሰረት የአስቸኳይ ጊዜዎች ምርማሪ ቦርድ ሳይቋቋም ካምሊ 28 ቀን 2015 ዓ.ም ጀምሮ ተቋራዊ መሆኑ ምን ያክል ህግ መሰረት አለው የሚል ጥያቄ አቅርበዋል። አክለውም እስካሁን እየተፈጸሙ ያሉ ሂደቶችና እውነቶች ያለ ምርማሪ ቦርዱ ክትትልና ቁጥጥር እንዴት ኃላፊነት መውሰድ ይቻላል? የህግና የህጋዊነት ጥያቄ አያስነሳም ወይ በማለትም ማብራሪያ ጠይቀዋል። የበኒ መረዳት ላንድ ፌደራላዊ ሀገር ወይንም የፌደራል ስርዓት በሚከተል ሀገር ሉዓላዊ ስልጣን ያለውን የሲቪል አስተዳደር በወታደራዊ አገዛዝ እንደሚዋቀር አድርገው ሲጫዋሉ ሲሉ ተናግሯል። የምክር ቤት አባሉ እንደሚሉት ያስቸኳይ ጊዜ አዋጁ የሲቪል አስተዳደርን በወታደራዊ እዝ የሚቀይር በአማራ ህዝብ ወይንም በአማራ ክልል ያስተዳደር ወሰን ውስጥ ጦርነት የማወጅ አይነት ይዘት ያለውና ካስተዳደር ወሰን ያለፈ ነው። በዚህም ክልላዊ አስተዳደርን አልፎ እየተፈጸመ ባለው አዋጅ አሁን መሬት ላይ ካለው ሁኔታ አቋያ የህግ መከበርና ስነ ስርዓት መኖር የታመነበት ቢሆንም ትልሞቹ ተጨማሪ ህዝብን የመክፊያና የመነጠል ባህሪ የሚፈጥሩ ናቸው ብለዋል። በመሆኑ መከላከያ ከትግራይ ክልል ዘመቻ እንደወጣ ሁሉ አሁንም ሰላም እንዲገኝና ለአማራ ክልል አርሶ አደር የአዝመራ ወቅት በመሆኑ ንግግር እንዲጀመር በድርድሩ ሂደትም የህዝብ ተወካዮች ምክር ቤት ኮሚቴ አቋቁሞ አስተዋጽኦ እንዲያደርግ ያካሉን ደግሞ ፓርላማው በክልሉ የማደራጀት ተግባር ውስጥ ተሳትፎ ኖሮት ክልሉ ወደ ቀድሞ ሰላሙ እንዲመለስ አስተዋጽኦ እንዲያደርግ አሳስበዋል። ማንኛውም አገራዊ ችግር ሲከሰት ከጦርነት ይልቅ ድርድርና ውይይት ቀዳሚ ጉዳይ በመሆኑ ምክር ቤቱ ለሰላም ቅድሚያ እንዲሰጥ ሞላ አክለው ጠይቀዋል። የአማራ ብሔራዊ ንቅናቄ አብን ተወካይ አቶ አበባው ደሳለኝ በበኩላቸው በአማራ ክልል የተከሰተውን ችግር በተለያዩ የምክር ቤቱ አባላት እንደተባለው የጥቂት ቡድኖችና የታጠቁ ኃይሎች አጀንዳ ብቻ ሳይሆን ለረጅም ዓመታት እየተንከባለለ የመጣ የህዝብ ችግር ነው ብለዋል። የአማራ ህዝብ ጥያቄ ከዚህ በፊት በነበረው የመንግስትም የጥቂት ቡድኖችና የዘራፊዎች ሐሳብ ነው እየተባለ የህዝብን ጥያቄ ገለል የማድረግ ጉዳይ አዋጭ አለመሆኑን ጠቅሰው ሁኔታው ላይ ተመስርቶ መፍትሄ መፈለግ ላይ ትኩረት ቢደረግ የተሻለ አማራጭ መሆኑን ተናግረዋል። የችግር የተፈጠረው የአማራ ህዝብ የሚኖርባቸው ክልሎች በተለይም በወለጋ የተለያዩ ዞኖች በተደጋጋሚ እየተገደለ በመሆኑ የሚኖርበት ቤት ህገወጥ እየተባለ እየፈረሰበት በመሆኑ ዜጎች መንገድ ላይ እየታደኑና እየታፈሱ በሚሊዮን የሚቆጠር ገንዘብ እየተጠየቀባቸው በመሆኑና በመጨረሻም ህዝቡ ለሚተማመንበት የግብርና ስራ የሚጠቀመው ማዳበሪያ ሊቀርብለት ባልመቻሉ ችግሮች ተደራርቦ በህዝቡ ላይ ብሶት በመፍጠራቸው ነው ብለዋል። ከዚህም በተጨማሪ በጎረቤት ትግራይ ክልል ያለው ህወሓት ትጥቅ ሙሉ በሙሉ የፈታ ባለመሆኑና በኦሮሚያ ኮኔክሽን ሊደርስበት የሚችለውን ጥቃትና የሉና ስጋት በማሰብ ልዩ ኃይል ትጥቅ መፍታት የለበትም ብሎ ቢከራከርም መንግስት ማንንም ሳያማክር ልዩ ኃይሉን ለመበተንና ፋኖን ትጥቅ ለማስፈታት ጥረት ማድረጉን ተናግሯል። ክለውም አሁን የሚታየው ችግር የጥቂቶች ሳይሆን የመላው የአማራ ክልል ህዝብ ጥያቄ ነው ብለዋል። አስቸኳይ ጊዜ አዋጅ አስፈላጊ ነው ተብሎ ከታሰቡ ዓላማ አንዱ የንጹሃን ግድያ በክልሉ መበራከቱ ነው ቢባልም የንጹሃን ግድያን እያካሄደ ያለው ግን በመንግስት ነው ሲሉ አስረድተዋል። ላብነት እንኳን በኔ የምርጫ ክልል ጎጃም ፍኖተ ሰላም አካባቢ ትናንት በአንድ ቀን ከ60 በላይ ንጹሃን ተገድሏል የሚሉት አቶ አበባው በባህር ዳር፣ በላሊበላ፣ በደብረ ብርሃን፣ በጎንደር፣ በቡሬ፣ በጨልጋና በተለያዩ ከተሞች ግድያ እየተፈጸመ ያለው ከባድ መሳሪያ በያዘው የመንግስት የጸጥታ ኃይል መሆኑን ጠቅሰዋል። ስለዚህ ሰላም የሚመጣውና ችግር የሚፈታው መከላከያና የመንግስት ኃይል ከክልሉ ሲወጣ በመሆኑ የበለጠ ኃይል በመጠቀም ችግር ሊፈታ አይችልም ብለዋል። የአስቸኳይ ጊዜ አዋጁም ያለውን ችግር የከፋ የሚያደርግና ሀገሪቱን የሚበታትናት በመሆኑ የሚሻለው ድርድር ነው ሲሉ አስረድተዋል። መንግስት የሰሜኑን ችግር የፈታው በድርድር ሆኖ ሳለና በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሠራዊት ጋር ያለውን ችግር ለመፍታት ድርድር ጀምሮ ያለ በአማራ ክልል ከፋኖ ጋር ድርድር የማያደርገው ለምንድን ነው ሲሉን ጠይቀዋል። የአስቸኳይ ጊዜ አዋጅ ሊጸድቅ አይገባም ያሉት አቶ አበባው አዋጁ ጸደቀ ማለት ተጨማሪ ንጹሃን እንዲሞቱና የፖለቲካ አመለካከት እየተለየ ዜጎች በጅምላ እንዲታሰሩ መፍቀድ ማለት በመሆኑ አዋጁን ውድቅ እንድናደርገው እጠይቃለሁ ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተወካይ አብርሃም ብርታ በበኩላቸው መንግስት በአማራ ክልል የተፈጠረውን ቀውስ ከማርገብ ባለፈ ወቅታዊ የሆነ ሀገር አቀፍ ዘላቂ ሰላም የሚሰፍንበት መፍትሄ መስጠት እንደሚጠበቅበት አሳስበዋል። የሀገር መከላከያ ሰራዊት ከፍተኛ የሆነ የስም ማጥፋት ዘመቻ እንደተከፈተበት የጠቀሱት አብርሃም በሀገር መከላከያ ሰራዊት ላይ የተቃጣ አደጋ በአገር ሉዓላዊነት እንደተቃጣ ተደርጎ ሊወሰድ ይገባል ብለዋል። በአማራ ክልል የተፈጠረው ችግርና የክልሉ ችግር አሁን ለደረሰበት ደረጃ እንዲበቃ በተደረገው የመንግስት ኃላፊዎች ኃላፊነታቸውን በአግባቡ መወጣት ባልመቻላቸው በመሆኑ ለእያንዳንዱ ጉዳይ ተጠያቂነት እንዲኖር ጠይቀዋል። በኦሮሚያ ብልጽግና ፓርቲ ተወካይ የፓርላማ አባልና የጉምሩክ ኮሚሽነሩ አቶ ደበሊቅ አበታ በሰጡት አስተያየት ኢትዮጵያ ውስጥ ሰከን ብሎ ካልታሰበ በቀር ሰው ገድሎ አስገድሉ ሲራ ፈጥሮ አስቀይቱ አቃጥሉ የለም ብሎ ክዱ ተጎዶ የሚለው ጩኸት ደግሞ ከየት እንደሚመጣ በጣም የሚገርም ነው ብለዋል። ኮሚሽነሩ አክሎም በሰሜን ኢትዮጵያ ጦርነት ወቅት ፋኖ ገድሎ አልታጠቀም መከላከያን አድኗል መከላከያ የዳነው በፋኖ ብቃት ነው በውጊያው ወቅት ፋኖ የማል ተጫዋች ነበር የሚሉ አይነት ንግግሮች ልባችን የሚያውቀው እውነትና መሬት ያለው እውነት ግን ብዙ ሰዎች ይረገፉበት በመሆኑ እዚህ ምክር ቤት ላይ ቀርቦ ለማሳመኛነት ማቅረብ ብዙ የሚወስደን መንገድ አይሆንም ብለዋል። ኢትዮጵያ ውስጥ ሁሉም መታጠቅ ካለበት አዋጅ አውጥተን እናስታጥቀው ካልሆነ ግን ሌላው እንደፈለገ ገድሎ አዘርፎና ዘርፎ ታጥቆ መሳሪያን እንደ ጭራሮ ያወዛወዘ ያንበረከከ ከሚፈልግ አይል ጋር ምን አይነት አንድነት ነው የሚታሰበው ሲሉ ጠይቀዋል። በመሆኑም ህግ እንዲከበር ከተፈለገ ለአገሪቱ ትልቅ መረጋጋትና የሰላም ድልዋጁን ፓርላማው እንዲያጸድቀው ጠይቀዋል። የነን ጭቅጭቅ የሰሙ አንድ የፓርላማ አባል ፖለቲከኛ የሆንኩበትን ቀን ረገምኩት ሲሉ ተናግረዋል። አበቃን። ሰናይ ጊዜን ተመኘን።